ደስታዬን የማካፍሎት ሚስጥሬን የማውጋውት ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው። ቤተኛ ከአንድ ፈተና መለጥኩ ስትል ሌላ ፈተና፣ ከዛኛው ችግር ተረፍኩ ስትል ይሄኛው ችግር። ዘሪቱ ቫይረሱ በደማ ውስጥ መገኘቱን ስትነግረን በጣም አዝኛለሁ። ከዚህ በኋላ ምንም አይነቱ ጣውረድ ባይገጥማት እመኛለሁ። ሂሮት ታከለ ካለተ ወንዶ ያደረሰች መልእክት ነበር። ጤና ይስጥልኝ አድማጮች፣ ቤተኛ ሬዲዮ ፕሮግራም አሁን ጀምሯል። ካለቱ መሰናዶች ጋር መሰንበታሉ ነኝ። ባለፈው ሳምንት በበዓል ምክንያት መደበኛ ፕሮግራማችን ባለመቅረቡ ይቅርታል መጠየቅ እንወዳለን። ዘሪቷ ሰፋ ከራሷ ጋር ብዙ ተሟግታለች። እናችን ቢኖርብኝ ጤናማ ሆናለሁ አይኖርብኝ? እኔ እኮ ከቤት አልወጣም። እኔ ተሱ ሌላ ወንድ አላቅም። የህግ ባለ እሱ ነው። ይህ ውስጧ የሚጉላለው ጭንቀቷ ምላሽ አገኘው ካደረገችው የደም ምርመራ በኋላ ነበር። ውጤቱን እንደሚያመለክተው እንዳለብሽ ነው። ተንሸራትቼ ነው የወደኩት። አሁንም ሌላ ሙግት፣ ሌላ ጭቅጭቅ ከራስ ጋር። ካለብኝ እንደምሞት ቆርጫለሁ። ከነፍስ አባቷ ምክርና ተግዛጽ በኋላ ዘሪቱ ራስ ማጥፋት የሚለውን ሐሳቧን እርግፍ አርጋ ትታ ለልጆቿ ስትል ለመኖር ወስናለች። ዛሬም ዘሪቱ አብራን ትገኛለች። የተሰጠኝ ዶክተሩ የሰጠው ውጤት ለወንድሜ ሰጣል። ወንድሜ ለኔ ሰጠኝ። የታሸገውን ወንድሜ እንደሰጠኝ ደበቅኩ። የደበቅኩት አልበም ውስጥ አደረኩና ቡፌ ስር ውስጥ እኮ አለሁ የሚለኝ ይመስለኛል። በቃ ወጥቶ የሚታይ ነገር ይመስለኛል። ፖስታው ራሱ ልጆች ላኩ የቤት አከራያችን ሰውዬ ጋር የሉም ተባለ። በቃ ማታ ሲመጡ ዘሪቱ ትፈልጎታለች በሉልኝ አልኩ። እናትም ማታ ጊዜ ሲሆን በመኪናቸው ቁሞ መጡ። ቁጭ ካሉ በኋላ ልክ እንደ ቁም ነገር ያንን የተደበቀውን ወረቀት ከፖስታ ውስጥ አውጥቼ ቀድጄ በቃ እንደሆነ ነገር ስጦታ እንዴት ነው የሚሰጠው አይተው እኮ እንዲደነግጡ ምናምን አንብበው መርዶ ነገር ነው የማስረዳው። ያንን ወረቀት እንዲያቀርብኩላቸው ሳቀርብላቸው ውይ ይህንንም እኮ እሱም ሆነ እኔም እናውቃለን አሉ። በቃ እኔ እንጃ ተጸጉሬ እስከ ጠፍሬ እስከ ግሬ ጠፍር ድረስ ነው ነዘረኝ። በቃ ይሄ እኮ እሱም ሆነ እኔ እናውቃለን። ባለቤት ያውቃል? አዎ አዲስ አበባ ሄዶ እኮ አውቋል እሱ። እና እንዴት አልተነገረኝም? አንዴ እንዴት ተውለ ነገራል? ቀልድ ነው እንዴ? ልጆች ይዘሻል። እሱ ጥፋቱን አውቋል። እኔ ነኝ አበላሸዋት። ግን አሁን ብነግራት ልጆቼን ጥላት ትበራለች። እኔ ነው እንደጀመረ ይጨርሰኝ። ስለዚህ እኔ ከሞትኩ በኋላ እሷ ትወቅ በፈለገችበት ሰዓት እንጂ እኔ አልነግራትም። ምን ብዬ ነው ምነግራት ብሎ ነው እንጂ አውቋል እሱ። ለምን አይነግረኝም? ቢያንስ ለልጆቹ ቢያዝን እኔም ብሎ መኖር ነበረበት። ተናደድኩ በወቅቱ። እሱ አውቆ እንዴት አላሳወቀኝም? እኖራለሁ የሚለው ነገር ሳስብ ልጆችን እንዴት አኖራለሁ ነው። ቢያንስ በዛን ጊዜ የሚነገረው 3 ዓመት ምናምን ነው። እንግዲህ ቢኖርብኝ 1 ዓመት ያህል እንግዲህ እሱ የሞተው በ94 ታምቦ 95 አይደል የሞተው? ቢያንስ እስከ 96 እኖራለሁ ማለት ነው። እስከዛ ምን ማድረግ አለብኝ? ለልጆች የሆነ ነገር ማመቻቸት አለብኝ። በጣም የሚቸገረው ቢያንስ ሰው ያን ያህል እንኳን መግባት ትቷል። እቺ የምታውቂኝ ጓደኛዬ ቆጮ ትነግዳለች። እሷ ካገኘችው ቡና በጣም ስለምወድ 2 ብርም 3 ብርም በቀን ትሰጠኛለች። ያቺን የሰጠችኝን ቡና እናፈላለን። ሽምብራ 1/4 ኪሎ ገዝተን እሱን ቆርጥመን እንውላለን እናድራለን። ልጆቼን ግን ወደ ዘመድ ቦታ ልካቸዋለሁ። እኔ ምንም ነገር አልበላም። በቃ ማርያም ጸበል ጧጧት እየተጠመቁ እሱን ነው መጠጣው። ልጆቼ ምሳ እህቴ ጋር ይሄዳሉ። ማታ ሽምብራ ስንቆረጥም አብረው ቆርጥመው ውሃ ጠጥተው ያድራሉ። በጣም የሆነ ነገር ይሰማኛል እንጂ ልጆቼ ተቀማጥለው ነው ያደጉት። የሚያበላቸው የሚያጠጣቸው ተጨንቆ ተጠቦ ነው። አባታቸው የሚያደርግላቸው ነገር ሁሉ በቁም ነገር ስራ በሄደ ቁጥር ክሬም ይመጠጥ ክሬም አለ አይስክሬም፣ እሱን በወጣ በገባ ቁጥር እሱን ገዝቶላቸው ነው የሚመጣ። እንኳን ቆሎ ሊበሉ ቀርቶ ከምግብ አቅም እንኳን የውጭ የታሸገውን ነገሮች ይሄ አለ ሰርድን የታሸጉ አትክልቶች የታሸጉት አሉ። እሱን እቅፍ አድርጎ ነው የሚመጣ በወጣ በገባ ቁጥር። እና እንደዛ አድርጎ ያሳደጋቸው ልጆች ዛሬ ሽምብራ በልተው ሲያድሩ በጣም ነው የሚሰማኝ። ኳስ በየአይነቱ መግዛት አስለምዶታል። ልጆች ሲጫወቱ ካየ ኳስ ግዢልኝ ይለኛል።
እንዴ? አባቴ ነው ያልነገርኩህም እንዴ ነጌታ? እኔው ብር የለኝም አላልኩ? ምን አርጊ ነው መተለኝ? ብዬ እንደገና ስመክረው ምልስ ይላል ልክ እንዳዋቂ። ትንሽዋም አንድ ነገር ስታይ እንዲስትል ሽንጉሊት ነገር እየገዛ ማስለሙዳቸዋል። ትጠላለች እሱ ይገዛላቸዋል። ዘርዬናት ግሽልኝም ትላለች። ልጆች አዲስ ልብስ የለበሰ ልጅ ሲያዩ ይጓጋሉ። ለኛ መቼ ነው አዲስ ልብስ የምትገዥልን? ለእንደዚህ ያለ አመት ባለኮ አባታችን ቢኖር ይገዛልን ነበር ሲሉ እኔ ምገዛላችሁ ነገር ምንም ነገር የለኝም። አባታችሁ ያስለመዳችሁን ነገር ሁሉ እርሱት። እናንተ ተመራችሁ ትልቅ ቦታ ስትደርሱ ያንን ነገር ታሳካላችሁ። በቃ ይሄንን እንትል የሆነ ነገር ይደናገጣሉ። ማድረግ ያለ መቻሌ እኔ ራስሽን አጥፊያት ያሰኝኛል። መበደላቸው በጣም ይስማኛል። ልጆች አሁን እየከሱ መጡ። ከለራቸው በቃ የሆነ የችግር ፊት ሆነ። ሁሌ ይከፋሉ። የሚፈልጉትን አያገኙም። እኔ በዛን ሰዓት ይስማኛል፣ ይጨነቃለሁ። ይሄ እንዲህ ሆኖ እያለ እንደጋጣሚ የቤቱ አከራይ ሰውዬ መጡ። ዘሪቱ አለኝ። አቤት አልኩኝ። ለሶስት ወር አሜሪካን መሄድ ነውና ተሶስት ወር ገደብ ሰጥቼሻለሁ ቤት እንድትወጪልኝ። ቤት ክራይ እንግዲህ አይተሻል፣ አመት ሙሉ ሸፍኛለሁ። አመት ሙሉ አላስከፈሉንም። እርግጠኛ ናቸው ሞት ውጪም ሊሉኝ ይችላሉ። ሶስት ክፍል ቤት ነው ቤቱ፣ አምስት ሳንቲም አልተከፈልም። እሱ ታሞ እስኪሞትበት ድረስ አላስከፈሉንም። እንዲሁም አርፎ ተርፎ እሱ እስኪሞት ድረስ 50 ኪሎ ጤፍ እየሸመቱ ለሁለት ጊዜ ነው ለሶስት ጊዜ ያህል ሸምተውልናል። በቃ መሬቱና ሰማዩን የተደፋብኝ የት ልውጣ? በምን ልከራይ? የት ልግባ? ያለምንም ገቢ ቤተሰብን ማስተዳደር እንደምን ይቻል ይሆን? የዘሪቱ ልጆች አባታቸው በሕይወት ያለ ፍላጎታቸው ተሟልቶ ነበር ያደጉት። ዛሬ ዘሪቱ ይህንን ማድረግ አልቻለችም። ለአንድ አመት ያህል ያለምንም ክፍያ አስቀምጧት ቤት አከራይዋም ቤቱን እንድትለቅ የሶስት ወር ጊዜ ሰጥቷታል። ዘሪቱን ከቀጣይ ታሪኮቿ ጋር ሳምንት እናገኛታለን። ያደምጣችሁት የምትገኙት ቤተኛ ሬዲዮ ፕሮግራም ነው። ቤተኛ ሬዲዮ ፕሮግራም ዘወትር ቅዳሜና ረቡዕ ከቀኑ 8 ሰዓት ከ5 ጀምሮ በደቡብ ድምጽ FM 100.9 በኩል ወደ እናንተ ይደርሳል። አድማጮች ዛሬ የሁለተኛውን ዙር ያደምጣው ይሸለሙ የጥያቄና መልስ ውድድር ይዘንላችሁ ቀርበናል። ወደ በኋላ ላይ ስለሚቀርብ ወረቀትና ብራ አዘጋጅታችሁ ጠብቁን። ከምርመራ በኋላ በተለይ HIV በደም ውስጥ የሚገኝ ውጤትን ለምናቃቸው ሰዎች ማሳወቅ እንደሚከብድ ብዙዎች ይናገራሉ። ይሁን እንጂ የወሰደውን ጊዜ ወስዶ ለአንዱ የቤተሰባችን አባል ወይንም የቅርብ ወዳጃችን መናገራችን አይቀርም። የብዙዎች ተሞክሮ የሚያሳየንም ይህንኑ ነው። ለመሆኑ ሚስጥር ብለን ያዝነውን ለHIV የመጋለጣችንን እውነት ለማን እንዲሁም ለምንስ ነው የምንናገረው? ዘሪቱን እንውሰድ። ዘሪቱ የምርመራ ውጤቷን ወረቀት ለቤት አከራይዋ አሳይታለች። ይህንን ስታደርግም እንዲያዝኑላት በማሰብ ነበር። እንደ ዘሪቱ ሁሉ ሌሎችም እንዲሁ የየራሳቸው ምክንያቶች አሏቸው። እስኪ ቀጣዮቹ እንግዶቼ የሚነግሩንን እናድምጥ። የተመረመርኩት ያው ብዙን ጊዜ ስለሚያመኝ ነው። ቤተሰብ እንድመረመር ፈልጎ ነበር መጀመሪያ፣ ነገር ግን ፈቃደኛ አልሆንኩም። ጓደኛዬ ግን ያው እንመርመር እሷ በራሷ ተነሳሽነት ማለት ነው ያው እሺ አልኳትኝ። ፈቃደኛ ሆኝላት በ95 4 ሰዓት ላይ ተመርምሬ ከሰዓት በኋላ 8 ሰዓት አለች ውጤት። ያው ጠብቀን እንትን አለን። ውጤቴን ሰማሁ ትግባ አልኳትኝ። እህቴ ነኝ ምንም ችግር የለም አልኳት። ለምንድን ነው ጓደኛሽ አብራሽ እንድትሄድ አብ ውጤትሽን ለመስማት እህቴ ነሽ ትግባ ያልሽበት ምክንያት? በጣም ስለምወዳትና አብሮ አደጌ ስለሆነች እና አይዞሽ በቃ አይዞሽ ምትል ጓደኛዬ ነች። ያው ፖዚቲቭ መሆኔን ነገረች ከጓደኛዬ ጋር። በቃ በጣም ተላቀሰን። እሷም ማዘነች በጣም ወዲያው መሞትም መሰለኝ። ወይኔ ሙሉ ይያሁን እኮ እኔ ፖዚቲቭ ማለት እንደዚህ ከሆነ ነገማዎች ነኝ ልጄን እንዴት አደርጋለሁ ማለት ጀመርኩ። አይዞሽ ምንም ማለት አይደለ እኔ ያለሁኝ ከልጆቼ ጋር የሚያድጋል የሚለውን ነገር ብላኛለች። እናቴም ሰማች እህቴም ሰማች። እህቴ ምንም ማለት አይደለ ማለት ትኖርልሽ። አንቺ ተናግረሽ ነው ወይ? አይ እሷ ልጅ ነገረችው። እኔ አልነገራችሁ አልነግርም አልኳት። እኔ አልነግርም በቃ ፈራኋቸው። እኔ በቃ የሚሸሹ ይመስለኝ በኋላ ስነግረኝ እህቴ ብዙ ጓደኞቼንም አጥቻለሁ
ራስሽን ጠብቂ ማለት ጀመረች መጨረሻ ላይ። ባሰጠኝ ሰማንያምስ ነው። በሆስፒታል ተኝቼ ነበር ታምሜ። አላወኩኝም ከኔ ደም ወስደዋል። ከኔ ደም ከወሰዱ በኋላ የሚጠባበቁት የደሙን ውጤት ነበር። አጋጣሚ ሆኖ የደም ውጤት መጣ። እንፈልጋለን ብለው ከተጠራሁኝ በኋላ ዶክተሮች ቢሮ ገብቼ ሳነጋግራቸው በቃ አንተ HIV ፖዚቲቭ ነህ፣ ስለዚህ ያው በቃ አልጋውን ለቀህ ወጣት አለብህ ሲሉኝ ወጣ። ስለ HIV ሲወራ ሰማለው። በተረፈ ሌላ ምንም ማቆ ነገር የለም። እንደዚህ ጠለቅ ብየው እውቀቱም የለኝም። የጨጓራ መድኃኒት በብዛት ሰጥተውኝ ይወጣውት። ቤት ነገርካቸው ለማን ነበር መጀመሪያ የተናገርከው ቫይረሱ ወደም ውስጥ እንዳለ? የተናገርኩት ለህቴ ነው። ወንድ እኔ ብቻ ነኝ። 5-6 እህቶች ናቸው ያሉኝ። እንግዲህ ለኔ ካላት አመለካከት ልክ እንደዛ ታመሜ የምትሰጠኝ እሷ ነች፣ የምታቀርብልኝ የተለያየ ነገር የምታደርግልኝ እሷ ነች። በቃ ለሷ ለህቴ ካሉት ከ6ና ከ7 እህቶች ውስጥ ለሷ ብነግራት ጥሩ አመለካከትም ስላላት ለኔ ጥሩ ቀረቤታም ስላለን ብነግራት ልትረዳኝ ትችላለች በማለት ነገርኳት። እህቴ በጣም የምትቀርበኝ እህቴ ስላለች ለሷ ነው የነገረው። ስለኔ ታስባለች፣ ስለኔ ያላት አመለካከት ጥሩ ነው፣ በግንዛቤም ጥሩ ናት ብዬ እንደው ቢያንስ ወይ ስታመም ትረዳኛለች በማለት ለእህቴ ነገርኩኝ። እንዴት ሆነ ከዛ በኋላ ስትነግራት? ስነግራት እህቴ በጣም ደነገጠች። ውጤቴን ካወቅኩኝ ከአመት በኋላ ነው የነገርኳት። እኔ ብቻ ነበርኩ ማቀው። አንድ አመት በጣም ረጅም ነው። አዎ በጣም ረጅም ነው። እንዴት ቻልከው? በቃ ልክ ሰዎች ሲያዩኝ አትኩረው ሲያዩኝ በዛን ሰዓት በቃ መኖሩን ያውቆብኝ ነው ምናምን የሚለው ጥርጣሬ ሁላ ነበረኝ። አእምሮዬን አስጨንቀው ነበረ። የጠበቀውን ነገር አገኘ ከሷ? በመንገሬ አንደኛ ውስጤ የነበረውን ጭንቀት እንዲቀንስልኝ አድርጌያለሁ። እንደው ትንሽ ቀንሶልኛል። በቃ ተነፍሼዋለሁ። ለህቴ ተናፈስኩት። ከነገርኳት በኋላ ለኔ እንድበላ ሰዓቴን ጠብቄ እንድበላ ብዙ ነገር እንዳልሰራ የተለያዩ ነገሮች እንትን እንዳልደክም እንደዚህ አይነት ነገር ታበረታታኝ ነበር። ቀደም ሲል ተሞክሯቸውን ያካፈሉን እንግዶችን በማነጋገርበት ወቅት አንድ ጥያቄ ተፈጥሮብኝ ነበር። እርሶ የልብ ወዳጆ አለም ከቤተሰቡ አንዱ ሚስጥር ነው ብሎ ዛሬ HIV ምርመራ እንደሚያደርግ ቢነግሮ ምን ያህል ያሳስብዎታል? እዚህ ጋር በቅርቡ የገጠመኝን የኔን ተሞክሮ ላጫውታችሁ። ያክስቴ ልጅ ነች። ትታመምና ወደ ሆስፒታል ትሄዳለች። ሆስፒታል ሕክምናዋን የሰጧት ባለሙያዎች መድኃኒት ካዘዙላት በኋላ የHIV ምርመራ እንድታደርግ ይመክሯታል። ምርመራውን ስላልተቀበለች ወደ ቤት ተመለሳ ትመጣለች። ከቤተሰቡ አባላት ሁሉ ከኔ ጋር እንቀራረብ ነበርና የገጠማትን ስትነግረኝ ምርመራውን ብታደርግ መልካም እንደሆነ አለስልሼ ነገርኳት። አሁንም ሐሳቤ ተቀባይነት አላገኘም። ከአራት ወራት በኋላ ይህቺ ያክስቴ ልጅ የውጭ ዕድል አገኘች። የHIV ምርመራ ማድረግ ግዴታ ሆኖ መጣ። አሁን እድሉ እንዲያመልጣት አልፈለገችምና ለመመርመር ወስናለች። ጠዋት ለምርመራ እንደምትሄድ ነገረችኝ። እውነቱን ለመናገር ተጨንቄያለሁ። ከአራት ወራት በፊት በገጠማት ህመም የHIV ምርመራ እንድታደርግ የነገሯት የጤና ባለሙያዎች ለቫይረሱ ተጋልጣለች ብለው በማሰባቸው ይሆናል። ምናልባትም እነርሱ እንደጠረጠሩት ቫይረሱ በደሟ ውስጥ የሚገኝ ከሆነ ምን ማድረግ ነው የሚገባኝ? ወደ ቤት ወይንም ወደ እርሷ ስልክ ለመደወል አልደፈርኩም። ይልቁንስ ምን ማድረግ እንዳለብኝ አቅራቢያዬ ከሚገኙ የምክር አገልግሎት ባለሙያዎች ጋር አወራሁ። እንዴት ነው ማረጋጋት? ምን ማድረግ ነው ያለብኝ? ማታ ከሌላው ጊዜ ቀደም ብዬ ነው ቤት የደረስኩት። ገና ወደ ቤት እንደዘለኩ የሁሉንም የቤተሰቡ አባላት ፊት ተመለከትኩኝ። ቤት ውስጥ መግባቴን እንኳን በአግባቡ የተመለከተ አልነበረም። ያክስቴ ልጅ ተመለከትኩ። ከእህቶቼ ጋር እየተሳሳቁ የሞቀ ጨዋታ ይዘዋል። ቤቱ ሰላም ነው። እህቴ ነበረች መረመራለች አለች። ልታገባ ስትል ነበር ቀድማ ልትመረመር የፈለገችው። ሰርጉ ደርሷል ኦልሬዲ። ለልክም ዛሬ ልመረመር እንዳለው ምናምን ብላ ጠዋት ነገረች። ለኔ ብቻ ነበር የነገረችኝ። ረሰችው ነው ያልኩት። ለማንም አልነገረችም። ተጨንቃ ነው የልትጂ ነው ምናምን ልሸኝሽ ምናምን ስላልኳት ነው የነገረችኝ። ለኔ ምንም አልጨነቀኝ። የሚያስጨንቅ ነገር ስለማይመስለኝ ነው። ቢኖርብህም ባይኖርብህም
የሆነ ታንገተ የሚቆርጣህ ነገር የለም ስለዚህ ማታ ደስ ብሎኛል ምንም ያ ነገር ተሳካልኝ ምንም ማለት የትኛው ምንም ብያት ነው ያስተውስኩት ይሄን ያህል ግዴ ይሰጠኛል ከናቴ ጋር ነው እንደመረመረ ነው መጀመሪያ ላይ እና ተመርመረን እስከምንወጣ ድረስ ግርግዳዎች ላይ ነበርኩት ነው ኤችአይቪ ኤድስ ሲምፕቶሞች ያዩዋቸው ነበር እና ባንድም ሆነ በሌላ ወቅት ያ ነገር ከናቴ ጋር ተመሳሰለብኝ ማለት የጸጉሩ እንደዚህ መሳሳት ምናምን ስል በሌላ ምክንያት ሊሆን ይችላል እና በጣም ከፍተኛ የሆነ እንትን ተሰማኝ ማለት እንደ ውጥረት ነገር እዛኔ እንደዚህ አልነበረም 7 አመት ይሆናል 8 አመት ይሆናል 3 ቀን ነው 4 ቀን ተብቀ ነበር መሰለኝ ውጤት የሚሰጠው እና የግል ክሊኒክ ነበር ክፍያው ራሱ እንደሆነ በነጻል ነበር 300 ምናምን ብር ተከፍሎ ነበር የሚመረመረው እና ወደ ውጪ ለመሄድም ስላሰበች እሷ ለዛ ነበር አንደኛ እንድትመረመር ፈልገች እና በዛ ምክንያት በጣም ጭንቀት ነበር ለአራት እና ለሶስት ቀን አካባቢ እንትሬ ሲሜቴን አጥቼ መናገር እንትሬ ልይ ብዙን ጊዜ ታዝም ነው ምለው ከሰው ጋር አረቃለሁ በስከታታይ ለተወሰነ ቀናት እንደም እሷን ማግኘት አልፈልኩ እኔ እንጃ እኔ የበለጠ አስጨንቃታለሁ ብዬ ሆነ ማለት የሷ የመጀመሪያ ልጅ ነኝ ከነገና በጣም እንቀራረባለን እና በዛ ምክንያት ይገባታል ይመስለኛል ስለውጤቱ ምንም አላወራንም መቼ ጀ መቀበል እንዳለብኝ እና እኔ መሄድ እንዳለብኝ ነግራኝ ነበር እኔ ሲሄድ እኔ ሳገኛት ውጤቱን ተቀብላ ያገኘዋት እና ያው ምንም እንዳልመሰለኝ ነገር አድርጌ አቀረብኳት እንጂ ውስጤ የነበረው ነገር ሌላ ነው በጣም ተረብሽ ነበር አዎ እና ያው እኔ ከግንኙነትም እንትን ያለፈች ሲሆን እንጂ ብዙ ጊዜ ነው አባቴን ከፈታች በኋላ አባቴና እናቴ አብረን ኖር ነበር ተፋቷል እና በዛ ምክንያት ግን ራሴን በቃ አስቤ ላረጋጋሽ ይያለሁ ግን ያው ሰውን የሚቆጣጠርበት ምንም ምንስ የለውም አብረታሉልም አብረታላድርም ያንን በማሰብ ደሞ ትንሽ ሐሳብ እንት ይላል ደሞ ትንሽ ጊዜ ተለያየ ከዛ በኋላ ግን ያው ብቻ ደስ ይያለ ይደብር ለመሆኑ የኤችአይቪ ምርመራ ለማድረግ ስንወስን ውሳኔያችንን ለሚቀርቡን ሰዎች መናገር ይኖርብን ይሆን? የምንነግራቸውን ሰዎች የምንመርጠው እንዴት ነው? ወይዘሮ ናፍቆት ተክለጻድቅ የኤችአይቪ ምክር አገልግሎት ባለሙያ ናቸው። መሄዱን ምርመራ ማድረግ መፈለጉን ለማድረግ መዘጋጀቱን ሌሎች ሰዎች ማወቃቸው ለሱ ምርመራ የሚሰጠው አስተዋጽኦ ሊኖር ይችላል። ከቀላል ምሳሌ ብንነሳ ለምሳሌ ወደ ምርመራ ቦታ እንዲሄድ የሚያመቻችለት ምናልባት ሌላ ሰው ሊሆን ይችላል። ከዛ ሌላ ደግሞ ምርመራ ምን እንደሆነ የሚመጣው ውጤት ምን እንደሚሆን እንዴት እንደሚካፈለው ሊያጓየው የሚፈልግ ሰው ሊሆን ይችላል። ልክ እንደዚህ ብዙ የራሱ አሳማኝ ምክንያቶች ሊኖሩት ይችላሉ ሌላ ሰው ለምርመራ መሄዱን እንዲያቀለጥ የሚያስፈልገው ሁኔታ ማለት ነው። ግን ደግሞ ኦኬ ምርመራ ለማድረግ ሄዷል ምርመራ አደረገ ከዛ የሚመጣው ውጤት አለ የምርመራውን መልስ መንገር የሚያስፈልገውም ሰው ሊሆን ይችላል። ከነዚህ ከሁለቱ አንጻር እንግዲህ በደንብ ሊያስብበት የሚገባ ሰው ሊሆን ይችላል። እኔ ፖዚቲቭ መሆኔን የምነግረው ሰው በደንብ አስቤበት ሊሆን ይችላል። ብዙ ጊዜ እንግዲህ ከቅርብ መጀመር ለምሳሌ ውጤትን ለማሳወቅ አንዱ የሚመከር ነገር ነው። ከቅርብ ግን ያ ከቅርብ ሰዎች ሌላውን ነገር ሊያሟሉ ይችላሉ። ለምሳሌ የውቀት ደረጃቸው ውጤቱን ወይም መመርመሩን ራሱ ሲሰሙ የሚረብሻቸው አይነት ሊሆኑ ይችላሉና እንደው የቅርብ ሰው ብቻ ብለን ላንለው እንችላለን። ሰውየው የሚፈልገው ነገር ለምሳሌ ሚስጥራዊነቱን ነው በጣም የሚፈልገው ስለዚህ ሚስጥሩን በጣም የሚተብቅለት ሰው ሊፈልግ ይችላል። ምናልባት የመመርመሩን ሐሳብ በጣም አመንትቼበታለሁ ምናምን የሚል ከሆነ ደግሞ እውቀትንም ያካፍለው ሊሆን ይችላል የሚያስፈልገው ስለመመርመር ምን እንደሆነ እንዴት እንደሆነ የሚያካፍለው ሰው ሊሆን ይችላል። ፍራቻ አድሮበት ከሆነ የመሳሰለው የስሜት መዛባት ያሉበት አይነት ከሆነ ደግሞ ስሜቱን በተቻለ መጠን ሊያረጋጋው የሚችል ሰው ሊመርጥ ይችላል። እና ለማን ነው መንገር ያለበት የሚለው ከነዚህ ነገሮች አንጻር የሚመጣ ይመስለኛል። አድምጠው ይሸለሙ። አሁን የሁለተኛው ዙር ያድምጠው ይሸለሙ የጥያቄና መልስ ውድድር ጥያቄዎች ይቀርባሉ። ለዛሬ ከተዘጋጁ ጥያቄዎች የመጀመሪያው ዘሪቱ ትዳሯን ጥላ እንድትጠፋ ያደረጋት ምክንያት ምንድን ነበር? ዘሪቱ ዳግም ከባሏ ጋር የተታረቀችበት ምክንያትስ ምንድን ነበር? ሁለተኛው ጥያቄ
ዘሪቱ ለምን የኤችአይቪ ምርመራ ለማድረግ ወሰነች? ዘሪቱ ለምን የኤችአይቪ ምርመራ ለማድረግ ወሰነች? አድማጮች መልሶቻችሁን በሚቀጥሉት 15 ቀናት ውስጥ በፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ አድርሱን። እንደተለመደው አንደኛ ለሚወጡ የሞባይል ቀፎች ሽልማት፣ ሁለተኛ ለሚወጡ የሬዲዮ ሽልማት እንዲሁም ሶስተኛ ለሚወጡ የእጅ ሰዓት ሽልማት አዘጋጅተናል። እንደመጀመሪያው ዙር ሁሉ በርካታ ተሳታፊዎችም በዚሁ በሁለተኛው ዙር ውድድር እንጠብቃለን። መልካም ድል። በሚቀጥለው ሳምንት ዘሪቱ ይህን ተነግረናለች። ትሄዳለች አብራ እህትሽ ምን ሆናለች ይያሉ በቁም ነገር ሄደው ሆቴል ይናገሯታል። እስካሁን አብራችሁን ስለቆያችሁ ከልብና መሰግናለን። ያሏችሁን አስተያየቶች እንደተለመደው በ952 ነጻ የስልክ መስመር በፖስታ ሳጥን ቁጥራችን 26171 ኮድ 1000 አዲስ አበባ እንዲሁም በኢሜል አድራሻችን arc@ethac.org አድርሱን። እስካሁን አብራችሁ የነበርኩት መሰንበት ኃይሉ ነኝ። ሰላም። ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ FM 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ ሴንተር ፎር ኮሙኒኬሽን ፕሮግራምስ እና በኢንተርኒውስ ኔትወርክ የቴክኒክ ጋዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፋር በተገኘ የገንዘብ ድጋፍ ነው።